ስሜ መስከረም መንገሻ ይባላል። የመጣሁት ከካፋ ዞን ከጊምቦ ነው። የሚኖረው አሁን ጊምቦ ነው። እንደጋጣሚ አዲስ አበባ ያለው የባለ ሀገሩ አይዶል ማስታወቂያ ያየው ከዛ በጣም ደስተኛ ሆኜ ነው እንደመጥቼ የተመዘገብኩት። ምክንያቱም ሲጠባበቅ ነበር። አባቴ ብዙም አልተቀበለኝም። 10ን ካጠናቀቅኩ በኋላ በሙዚቃ እንደሚረዳኝ ምናምን ተስማማን። ከዛ በኋላ በቃ ደያለን እንዳጋጣሚ አባቴ ያረፈ። በፈገግታ አልቻልኩም በማሳሳቅ ደስ የሚለኝ ልጅ ሀሳቡን መስረቅ ብትጋው አልሆነም ከጎኑም ቢቆም ሀሳቡ ሌላ ጋ ዞሮ እሷ ያይም ልቤ አንተ ጋ ነው ብታቂ ያለው ላፍታ እንድትወራኝ ፈልጋለው ያደኩበትን የእናቴን የአባቴን ክብር ሳልተው የሰጠኝን እሳት ደፍሬ እንድለውረው በነፃነቴ ቢሆንም ያደኩት በአባቴ ቤት ይሄ አይመስለኝም ስራቱ የሴትነት ለሂዳ ልሂድ መጠባበቁ ሲያስጨንቀኝ ለምን አያይም አምሮብኝ የለ ግራ ገባኝ። በጊዜ ቤቴ ለመሄድ ወስኜ የነበርኩ ልጅ ቀረሁኝ ፈዝዤ። ሪትም አጠባበቀሽ ጥሩ ስታወሪም እንደዚህ ነው። ቅድም ስታወሪ ሰምተናል። ለምንድን ነው ታዲያ ለዜማው ይረዳኛል ብለሽ? ለዜማው እንዴት ነው የሚረዳው? ቃላቶች ስለተበላሹ ዜማውን እኮ ያበላሸዋል እንጂ አይረዳም። ለምን እንደሱ እንዳደረግሽው ነው እንጃ። በተወሰነ ነገር ሌላ ዘፈን ብትጫወች የሆነ ወይም ደግሞ ቃላቶችሽን በደንብ ብትታወጫቸው ጥሩ ልትጫወች የምችይው ነገር ይታየኛል። ከውስጥሽ የሚወጣ ደግሞ ኤነርጂ አለሽ። ቀላጭ ሆነ ያው አንዳንድ ነገሮች ላይ በደንብ ኖታዎቹ ግልጽ ሆነው አያወጡም፣ ግን ዋናው ነገር የራስሽ ድምጽ የታለ ነው። በራስሽ ድምጽ መስፈን፣ ምክንያቱም ያንቺን ድምጽ ነው የምንፈልገው አይደል? የኢትዮጵያ ዘፈኖችን የኢትዮጵያ ቋንቋ ዘፈኖችን በእንግሊዝኛ አክሰንት መጫወት ዘመናዊ ማድረግ ወይም ማሻሻል አይደለም። ዘመናዊ ማለት ራሱ ምናልባት ማሻሻል ምን ላይሆን ይችላል። ለማሻሻል ከፈለግሽ በራስሽ ቃና ካሴቱ ላይ የተቀዳውን ከሱ አሻሽሎ መዝፈን እንጂ አንዳንድ ጊዜ ትልቅም ዘፋኝ ቢሆን የሚሰራውን ስህተት ኮፒ አድርጎ መጫወት እሱም ሌላ ጉዳት። እንደዛ አታርጊ። ሁሉም አሁን ሁላችንም አቴንሽናችን ያለው ምን ላይ ነው? ቄንጡ ላይ ነው። ቄንጡን አንጥተሽ በራስሽ ደግሞ ወደ እንግሊዝኛ ለመውሰድ የሞከርሽው ነገር እሱ አደጋ ነው። ለእኔ ለማዳመጥ ለማጣጣምም ቸግሮኛል። እንኳን ሚዛን ላይ ለማውጣት ያስቸግር። ድምፅሽ ጉልበት አለው። ጎበዝ ነሽ። የተወሰነ ደረጃ ድረስ መስፈን ትቻያለሽ። አንዳንድ የጎደሉ በሪትምም ሆነ በአንዳንድ የመፍረስ ወይንም የመውጣት የመውረድ አይነት ችግሮች ምናልባት ተስተካክሎ ሊመጡ ይችላል። ጥሩ ነው። እኔ በጣም ችግር የሆነብኝ የምንነው እዚህ ቃላቱ ላይ ነው። ቃላቱ እኛ አማርኛ ከሆነ ኢትዮጵያዊ ከሆነ ኢትዮጵያዊ ቃል መሆን አለበት እንጂ ይሄ አሁን እዚህ ላይ ከእሷ የበለጠ አድርገች። ለምሳሌ በጊዜ ቤቴ ለመሄድ ፈልጌ ታራራራራራ ያንን ቃሉን ራሱን ቃል ቤቴ ፈልጌ እነዚህ አይነት ነገሮች በጣም ለሚሰማቸው ሰው በጣም ይከብዳል። ይሄ ባላገሩ የሚለው ዝግጅት ኢትዮጵያዊ መልክ ይዞ መምጣት አለበት ነው ዋናው። ስለዚህ እኔ በጣም እንደዚህ አይነቱ ሁኔታ ጥሩ ነው ብዬ አይደለም፣ ለሚሰማውም ሰው ጥሩ አይደለም። ጎበዝ ነች። ስለዚህ ለወደፊቱ ራስሽን ፈልገሽ የሰውም ቢሆን በራስሽ ቋንቋ፣ በራስሽ አገላለጽ፣ በራስሽ ቀለም ብትገልጩ ጥሩ ይሆናል ብዬ ነው የማስበው። ስለዚህ ከኋላው ቀይ ያለው ተጠንቀቂ ማለት ነው። አሁን ግን ያው በቢጫ አልፈሻል። ለሚመጣው ደግሞ ሻሽ እየመጣለ በጣም ለምወድሽ ለእናቴ
ይሄ ውድድር እንድሳተፍና እዚህ እንድመጣ አደረገች እና ለወንድሞቼ ጠቅላላ ለምትደግፉኝላ ደስ ብሎኛል። ለምቀጥለው ዙር ደግሞ ትብብራችሁ ይቀጥልላለሁ። አመሰግናለሁ። መልካም ጊዜ። እሺ እሺ።